ኢትዮጵያ ስሟን ባለም አቀፍ መድረክ ከፍ ያደረጉና ሰንደቅ ዓላማዋን ከፍ አድርገው ያውለበለቡ አትሌቶች መፍለቂያ እንገኛለን በቆጪ። ታዲያ እዚህ አካባቢ በየለቱ ማለዳውን ወጣቶች ተነስተው የታላላቆቻቸውን አርያ ተከትለው እነሱም የራሳቸውን አሻራ ለማስቀመጥ ልምምድ ያደርጋሉ። እኛም እስቲ እንሞክረው ብለን ተነስተናል። ነገር ግን በዋናነት እዚህ የመጣንበት ምክንያት ይህ አካባቢ ለምን የአትሌቶች መፍለቂያ ሊሆን ቻለ፣ ሚስጥሩ ምንድን ነው የሚለውን ለማየት ነው። እኔም የተወሰነ ልምምድ ከእነሱ ጋር አድርጋለሁ። ተከተሉኝ። እንግዲህ ይህ በየዕለቱ ወጣቶቹ የሚያከናውኑት ለረጅም ኪሎ ሜትርና ረጅም ሰዓት የሚያደርጉት ልምምድ ነው። እኛ የተወሰነ እረፍት እናደርጋለን። በቆጂ ላይ አሰልጣኝ ኮሽንታዩ ካቆመ በኋላ ብዙ ጊዜ አሰልጣኝ አልተመደበላቸውም ነበር። ያው በተነሳሽነት እኔ ለምን ኮርሱን ስላለ ለምን አላሰጠናቸውም በሚል በራሴ ተነሳሽነት ያው እያሰሯቸው እገኛለሁ ማለት ነው። በሶስት አመት ውስጥ ያው ባለፈው አመት 17 ልጅ አካዳሚ፣ 5 ልጅ ለክለብ፣ ወደ 22 ልጅ ወደ ተሻለንት ሄደዋል። በየዕለቱ ያው ማሰልጠናቸው ከ150 እስከ 200 አትሌት ይሆናሉ። በጣም አትሌት አለ በቆጂ ላይ ስማቸውን በማውቀው ነው ብቻ። እንደ ድንገት ነው የትምህርት ቤቶች ቻምፒዮና ነበር። ከሱ ላይ ነው ወደዚህ የመጣት ወደዶች ቀነኒሳ በቀለ ነገር ኃይለ ገብረስላሴ ያኔ እንደዚህ በሚመቻች ሁኔታውን ጾ ነው እንደዛ ሲሰሩ ነበር። እኔም እንደዛ በደንብ ሰርቼ ለሀገሬ ወርቅ ማምጣት የሀገሬን አላባ እጅ የሌሎች ሀገር ላይ መለመለም ምፈል። ከልጅነቴ ነው የጀመርኩት። ስፖርት ወዳለው ሰፈር ውስጥ ነው እንሮጥ ነበር እና ከዛም በኋላ ደግሞ እነጥረሽ ነገንዘቤን ምናምን እያየው እንደነሱ ለመ ማለት ነው። እዚህ የምታዩት ልጆች ሁሉ ፍላጎት አላቸው እንደ ሌሎቹ ለመውጣት፣ ሀገራቸውን ለማስጠራት፣ ትልቅ ደረጃ ለመድረስ ሁሉም ህልም ያላቸው ልጆች ናቸው። በፍቅር በፍላጎት ፈልጎ ነው የሚሰሩት። ሁሉም ከልባቸው ሁላችንም ማለት ፈልጎ ነው የሀገራቸውን ስም ለማስጠራት፣ ቤተሰባቸውን ለመደገፍ፣ ለራሳቸውም የሆነ ጥሩ ቦታ ላይ ለመድረስ ነው የሚሰሩት። በቆጂ የመጀመሪያ የወጡት ሰዎች ተጽዕኖም አለ፣ እነ ደራርቱ፣ እነ ቀነኒሳ፣ እነ ጥሩነሽ። ከዛም በመቀጠል ደግሞ ቦታው ምቹ ነው። እንደምታየው ሜዳ አይደለም፣ ሁሉ ተዳፋት ነው፣ ዳገት ቁልቁለት ይበዛዋል። ስለዚህ ለትሬኒንግ በጣም ወሳኝ ነው። አየሩም ደግሞ አንዳንዴ እንደውም ባሳይሽ ያለክቸው ከ2900 እስከ 3000 ነው አልቲቲዩዱ። ስለዚህ ያም ጠቃሚ ነው። እዚህ ሰርተው ወደ ሌላ ቦታ ሲሄዱ ቶሎ ውጤት ያመጣሉ። ሰዎች ተከፍሏቸው ማድረግ የማይችሉትን ነገር ሳይከፈል ማድረግ መቻል ማለት ትልቅ ነገር ነው። ያ ማለት ለእኔ በቃ ሊና ያ ራሱ ያስደስተኛል። ያው ተስፋቸው ያው እንዳለፉት እንደቀደሙት እህት ወንድሞቻቸው እነሱም ሀገር ወክለው በኦሎምፒክ በተለያየ ቦታ የእነሱን እንትን ገድል መድገም ነው የሚፈልጉት። ሁሉም በተሳሽነት ነው የሚሰሩት። ብርድ አለ፣ ዝናብ አለ፣ ያ ሳይበግራቸው በጣም በፍላጎት ነው መጥተው የሚሰሩት። ስታዲየሙ ኦልሬዲ የለም ተበላሽቷል ማለት ይቻላል። የምንሰራው እንዲህ ከከተማ እየወጣን ጫካ እየፈለግን መንገድ ላይ ምናምን ነው የምንሰራው። ያ ነገር ሰፖርት ቢደረግ በቆጂ ወደ ቀድሞ ታሪኳ ትመለሳለች። ከዛም አልፎ ደግሞ ብዙ ልጆች ማፍራት፣ ብዙ ልጆችም ወደ ስፖርቱ መሳብ ትችላለች። በበጎ ፈቃደኛ ተሰብስበው እነዚህ አትሌቶች በየቀኑ የሚያከናውኑት የስፖርታዊ እንቅስቃሴ ከጤንነታቸው ባለፈ ውሏቸውን የማሳመርም ትልቅ ተጽዕኖ አለው። ከዚህም ባለፈ ግን አትሌቲክስ የጽናት የትጋትና የልፋት ውጤት መሆኑንም የሚያዩበትና ነገ ለሀገራቸውም ትልቅ ተስፋና ውጤትን የሚሰንቁበትም ጭምር ነው።